ጫማችን ሁድን በቤት እንደቀጠለ ነው የሚገኘው። አሁን ደግሞ ያለንበት ሰዓት የዙረት ሰዓት ላይ ነው የምንገኘው። በዙረት ፕሮግራማችን ደግሞ መቅደ የተለያዩ ቦታዎች እየሄደች ብዙ ነገሮችን እንምታሳየን። ግን ምናልባት የፊታችን ሁድ የፋሲካ በዓል ስለሆነ እኔ ዝም ብዬ ስገምት ከበዓል ጋር የተያዘ ነገር ይመስለኛል። ይመስለኛል ቅድም አወጣጣውና ቸካኮሎ በጣም ተጣድፋ ነበር ወጣችሁ። ስለዚህ ይሄ ነገር ከበዓል ጋር የተያዘ ነገር መሆን አለበት። እስቲ ግምታችን እውነት ነው ወይስ አይደለም የሚለውን ከዙረት ነው የምንከታተለው። ዙረት ይቀጥላል። መቅዲ እንዴት ናችሁ? ዛሬ እንግዲህ ለበዓል ሸመታ አንድ ቦታ ወጣላለሁ። ከፊታችን ታላቁ በዓል ፋሲካ በዓል አለ። ሲመጣ ደግሞ ፋሲካ ከመግባቱ አንድ ሳምንት ቀደም ብለን አንዳንድ ነገሮችን እንገበያያለን። ለመገብየት ምርጫ ያደረኩት አንድ ቦታ አለ። የት አካባቢ ነሽ ለምትሉኝ ባምቢስ አካባቢ ነው ያለሁት። ተቆማችኋል ሁሉንም ባንድ ቦታ። እንደና መጣሽ መቅደስ? እንኳን ደህና ቆየኸኝ። ሰላም ነህ? እንደምን አለ? እንታወቅስ? እሺ፣ አንድነት እባላለሁኝ የፍሬሽ ኮርነር ማናጀር ነኝ። በመጀመሪያ ደረጃ ፍሬሽ ኮርነር ስለመጣሽ እናመሰግናለን። እኔም በጣም አመሰግናለሁ። ሁሌ ሞቅ እንዳለ ነው ፍሬሽ ኮርነር፣ ሁሌ ድምቅ እንዳለ ነው። በጣም ደስ ይላል። ባምቢስ ቅርንጫፍ ነው የመጣሁት። ለመጀመሪያ ጊዜ እውነት ለመናገር ብዙ ቅርንጫፎቻችሁ ደንበኛ ነኝ፣ ግን እዚህ ምን አለ የሚለውን የተወሰነ ብታሳየኝ ደስ ይለኛል። እሺ፣ በጣም ደስ ይለኛል መቅዲ። ያው ወደ ዶሮ መጣን፣ ምክንያቱም ፋሲካ ሲነሳ እንግዲህ ዶሮ መቼም የሚዘነጋ ነገር አይደለም። ስለዚህ ምንድነው እንደምታዩ ያበሻ ዶሮ ላይ ነው ያለነው። ያበሻ ዶሮዎች ናቸው? አዎ፣ ያበሻ ዶሮዎች ናቸው። እነዚህ ያበሻ ዶሮዎች እንደምታያቸው ኦርጋኒክ የሆኑ ዶሮዎች ናቸው። ሙሉ ብልቱ አለ የዶሮ እዚህ ውስጥ? አዎ፣ ሙሉ 12 ብልቱ እዚህ ውስጥ አለ። ስለዚህ ይሄንን በጣም የተዘጋጀ ነው፣ ንጹህ የሆነ ነው። ምን ያህል ነው እንዲተዘጋጅቶ ሲሸጥ? 580 ብር። 580 ብር እንደዚህ ተዘጋጅቶ? አዎ። የሚገርም ነው። ጥሩ ነው። እንትኑም ትንንሽ አይደለም፣ ብልቱም ጥሩ ነው። ይሄ የዶሮ ፓኬጅ ነው። የዶሮ ፓኬጅ ማለት ዶሮውን ለመስራት የምንጠቀማቸው ግብአቶች ናቸው እነዚህ። ይሄ መከለሻ አለ፣ ሽንኩርት አለ፣ ሎሚ አለ፣ ነጭ ሽንኩርት አለ። ይሄ ደግሞ የተፈጨ ነጭ ሽንኩርት፣ ጨው ገብቶበት፣ ሾርባ ቅጠል። ኧረ ሙያ፣ በቃ ሙያ። ይኸውና ሴትነት፣ ይኸው እንደኔ አይነቱ ታድሏል። በላይ እንዳንቺ አይነቱ ስራ የሚበዛበት ሰው ስለዚህ በቀላሉ መጠቀም። ሙያ የሌለው ሰው፣ ቢዚ የሆነ ሰው ጥሩ ነው። ሁሉ ነገር የሚያስፈልገው ነገር ስላለ ቅደም ተከተሉን ብቻ ማወቅ ነው። በጣም ደስ ይላል። ይሄስ ምን ያህል? 2000 ብር ባልሞላ ብር ይህንን ወስደሽ መጠቀም። በነገራችን ላይ መግዲ፣ ምናልባት እዚህ ጋር የምታያቸው ግብአቶች ቀይ ሽንኩርትን ብንወስድ አነስ ብላ ቀይ ሽንኩርት 5 ኪሎ ነው። እዚህ ጋር ለመደርደር ስለማይመች እንጂ እንደፈለግን ነው። 5 ኪሎ ሽንኩርትን አለው ጥቅል ውስጥ ማለት ነው። 5 ኪሎ ቀይ ሽንኩርት ነው። ስለዚህ ይህንን በሙሉ ይህንን ሁሉ ነገር የሚያስፈልግሽን ግብአት 2000 ብር ባልሞላ ብር ወስደሽ ቤትሽ ከነ ቤተሰቦችሽ መጠቀም ትችያለሽ ማለት ነው። ያው እንግዲህ ፍሬሽ ኮርነር ላይ ስትመጡ ብዙ ጊዜ ምንድነው ሁሉም ከስተመር እንደያቅሙ፣ ለምሳሌ ሙሉ በግ መግዛት የሚፈልግ ሰው ሊኖር ይችላል፣ 1 ኪሎ መግዛት የሚፈልግ ሰው ሊኖር ይችላል፣ ግማሽ ኪሎም እንዳቅሙ ገዝቶ መሄድ ይችላል ማለት ነው። ስለዚህ ሁሉም ነገር አቬሌብል ነው እዚህ ቤት ውስጥ። ይህንን አስመዝነሽ በምችው በዋጋው ከፍሎ መሄድ ብቻ ነው ማለት ነው። እና ያን ያክል ውድ የሚባልም አይደለም።
ስጋው ማጠንቱም ተዘጋጅቶ ይቀርባል በየኪሎ ሙሉ በግ የፈለገ ሰው ሙሉ በጉን ገዝቶ የሚሄድበት ሁኔታ ነው ያለው በነገራችን ላይ መግዲ ሙሉ በግ በሚገዥበት ሰዓት ለዱለት የሚሆኑ ግብአቶችን በሙሉ በድርጅት ወጪ የሚሆነው ማለት ነው አሁን ለምሳሌ አንዳንዴ ሙሉ በግ ስንገዛ ማንጠቀማቸው ነገሮች ሁሉ አብሮ ኪሎ ውስጥ ይካተታሉ እናንተ ጋር ግን አላየው ሙሉ ነገር ወጥቶለት ነው የሚሸጠው ሁሉ ነገር ያለቀለት ነው እኛ ጋር ስለዚህ ከዚህ በኋላ ያለውን ደግሞ ባልደረባችን ሀረክ ትባላለች እሷ እሺ ሀረክ ነግታለች በኋላ ነው መጣሽ እንኳን ደህና ቆየሽን ሰላም አመሰግናለሁ አንዳንዴ እሺ መልካም ጊዜ ይሁን እሺ ቴንክ ዩ ስለዚህ በጎቹ ከተዘጋጁ በኋላ ምን ያህል ጊዜ መቀዝቀዣ ቦታ ይቀመጣሉ እኛ ጋር እንደ መቆየት ቀዝቃዛ ቦታ መቆየት ያለበት 72 ሰዓት ነው ግን ሁሌ ከስተመር ስላለው የኛ ሁሌ ለሊት ታድሮ ጧት ነው የሚመጣው እኛ ጋር ፍሬሽ ፍሬሽ ናቸው እና ሁሉም ወጥቶለት ግብአቶቹ አሁን እዚህ ጋር እንደምታዩ ምላስ አለ ኩላሊት አለ ጨጓራ አለ ውስጥ ያሉት ግብአቶች ለብቻ በነጽህና ነው የሚመጡልን እኛ ጋር የበሬ ምላስ ኩላሊትም አለ የነሱም ግብአቶች አንድ ላይ ነው የሚመጣው በጣም ለስላሳ የሆኑ እንደምታያቸው ፍሬሽ ሆኖ ቀይ ስጋ ነው ያለን እኛ ለበዓል ሲሆን እኛ በነጻ ነው መሰጣቸው አይቻቸው ይሄን ሁሉ ይሄን ሁሉ ጨጓራ አለ እዚህ ጋር እንትና አለ ኩላሊት አለ እዚህ ጋር ኩላሊት ነው ምላስ አለ እንደምታዩ እነዚህ ሁሉም ግብአቶቹ የውስጡ ለዱለት የሚሆኑት ከበጉ ጋር በነጻ ነው የሚሰጡት አይቦችን ታዘጋጃላችሁ አዎ ይሄንን አይብ ትራዲሽናል አይብ የሚባለው ይሄንን እኛ ጋር ብቻ ነው የሚገኘው በባህላዊ መልክ ነው የሚዘጋጀው ለማጠንት ታጥኖ በታሸቹ ባህላዊ ባህላዊ ወይራ ወይራ ነው የሚሸጥሽ ቴካድሪ አዎ የወይራው ሽታ አይገርም አዎ ለማጠንት ነው የሚዘጋጀው በጣም አሪፍ አይበል ቀሪውን ደግሞ ሁሌ እንደምናደርገው ዞር ዞር ይያልኩኝ እና ያለም ማለት አመሰግናለሁ አመሰግናለሁ ደስተል ባንድ እግር ዶሮ ሙሉ ቀን ማል ማለት ይሄ ነው ምንም አጥንት የሌለው የሚገርማችሁ ቀደም የዶሮውን አይተናል አሁን ደግሞ የክትፎ ስጋ ራሱን ችሎ በሚትፈልጉት ኪሎ እንደዚህ ይዘጋጃል አምሮበት ፓኬጅም አላቸው በሚትፈልጉት ኪሎ በሚትፈልጉት መጠን እንደዚህ አምሮና ተዘጋጅቶ ቆንጆ የሆነ የክትፎ ስጋ በሚትፈልጉት መጠን ይዘጋጃል ያው ጎረድ ጎረድ ሁሉም ተዘጋጅቶ ወደ ቤት ይዘን ብቻ ነው የምንሄደው የሚያስፈልጋችሁም ቂቤ ተነጥሮ ተዘጋጅቶ ተቀምጧል ማለት ነው። አትክልቱን ቆል ለብቻ በኋላ በተቀመ ይሻለኛ። ይሄን ላስመዝንና ስንት ኪሎ ሆነ ይሄ? 1.72 2 ኪሎ አልሞን። ማረና ይሄን? አዎ ጨረስኩኝ። ሎያሊቲ ተመዘገብ? አልተመዘገብኩም ምንድነው እሱ? ሎያሊቲ የሚባል ፕሮግራም አለ። ለምሳሌ አሁን ለምሳሌ 300 ብር ከቢፎር ባሰት ገጭ 6 ፖይንት አለሽ። አንድ ሺህ ብር ካለሽ እንደ 1000 ፖይንት ሲኖር 800 ብር አለሽ እኛ ጋር ማለት ነውና አብዛኛው እንደገና የፍሬሽ ኮርነር እንደምታዩ የሉና ምርት ነው የፍሬሽ ኮርነር ምርት ነው ይሄንን የኛ ምርት ስትገዢ ፖይንትሽ ደብል ይሆናል ሁሉም ብራንች ስትሄጂ ሎያሊቲሽ ይወጣል ማለት ነውና ይሄ ባግም እንደምታዩ ከኢንቫይሮንመንቱን ለማጽዳት እየሞከርን ነው እኛ ፌስታል ለማስቀረት እየሞከርን ነው ሁሌ ዘሽ በመጣሽ ፖይንት አለው ደብል ነው ፖይንቱ ደብል ነው የሚያስመዘግበውና ሁሌ ዘሽ ውስጥ መጭ እንደገና እኛ እንደ አዲስ እንገዛሻለን ማለት ነውና አዎ ስለዚህ ሎያሊቲ መዝግበት እናመሰግናለን በጣም እኔም በጣም አመሰግናለሁ በጣም አመሰግናለሁ እግዚአብሔር ይስጥልኝ እኔ ግን የትም አልሄድም ምክንያቱም በጣም ርቦኛል እዚሁ ፍሬሽ ኮርነር ውስጥ የሚገኝ በጣም ጥሩ ጥሩ ምግቦች የሚዘጋጁበት አጠገቡ ያለ ፍሬሽ ኮርነር ኪችን ወስዳቸዋል መቅዲ fresh kitchen ባለበት chef መክበብ አለ chef መክበብ አለ always is there ስለዚህ እንኳን መሳሽን እንግዲህ አዘጋጅ ይችላል
ዛሬ እንግዲህ አሁን ዛሬ አብረን መገብ እስቲ ባከ አሁን ቢዩር ጌስት እሺ ቴንክ ዩ ቴንክ ዩ እሺ እሺ ማኮቪ ፍሬሽ ኮርነር ባለበት ሁሉ ጊዜ ፍሬሽ ኮርነር ኪችን አለ። በጣም ቆንጆ ቆንጆ ፍሬሽ የሆኑ ጁሶች ምግቦቹ ግን አጠይቁኝ ሲመጣ ታይባለ። እዚህ መምጣት ቆም ፍሬሽ ኮርነር መምጣት መመኘው ለዛ ነው። ስታርተር ነው ይሄ ገና። ስታርተር ነው። ለዚህ ጋር ዲቶክስ ጁስ አለ። በፊሽ በተለያየ ፊሽ ላይ ሰራ ነው በዋይት ፊሽ በሳልመን በናይል ፐርች እና በቱና ላይ ሰራ ነው ሁሉንም ሶርስ ምናረገው ከፍሬሽ ኮርነር ከራሳችን ነው ማለት ሁልጊዜ ፍሬሽ ኮርነር ኪችን እና ፍሬሽ ኮርነር እየተመጋገቡ አብረው እንደሄዱ እንትናቸው ያው መቅደስ ነኝ ተመጋቢው ከኢቢኤስ የቀረው እሱ ብቻ ነው እንጂ ሁሉ ነገር እዚሁ ነው ያለው በፍሬሽ ኮርነር እና ፍሬሽ ኪችን ነው ፍሬሽ ኮርነር አለ ማለት ፍሬሽ ኪችን አለ ማለት በጣም ነው የሚያምረው እኔ ኬቱ ልጀምር አላቀም ብቻ ከስታርተር ስታርተር ጀምረሽ ቀስ ይያልሽ እንትትባለ ስታኬን ቺዝ አለ ኩስኩስ አለ ማኬን ቺዝ በሳልመን ነው የሰራነው ከራሳችን ሳልመን ማለት ነው ስፓይሲ ፖቴቶ ዌጅ አለ ቤክድ ሳልመን ከራሳችን ሳልመን ማለት ነው ቢፍ ራሳችን ስላውተር ሃውስ አለ የምናረባቸው አለ አንደኛው ከሱ ወስደን ነው ቺክናችንም የራሳችን ቺክን ፋርም አለ ይሄኛው ደግሞ ያው በግ ባለፈው የወሰድሻቸው በጎች አሉ ከሱ የተሰራ ከባብ ነው ያው ታይት ከሱም በልተሻል መሰለኝ በደንብ አይደለ አዎ ስለዚህ ይሄ እንደዛ ላውጣ እንደኔ ቆይኔ ነው ትሞክር ያለሽ ለዚህ እንት ይያለሽ ወደ ላይ ወደ ኋላ ትስቢና ወደ ፊት አሁን ወደ ፊት ወደዚህ ለቆል ከነስ ወርድሽ ማለት ምግብ በአይን ያጠግባል በጣም ነው የሚያምረው ሽታው ትልቁ ነገር ምንድነው ፍሬሽ ኮርነር ለፍሬሽ ኪችን ባክቦናችን ነው ማለት የጀርባ አጥንት አንተ ደግሞ ኢትዮጵያ ውስጥ ላሉ ምግቦችን በማጣፈጥ በመቀመም በእውነት በጣም ትልቅ የሼፍ ነህ እንግዲህ የምግብ ባለሙያ ነህ በጣም ሳይንስ ነው የምታረገው ምግቡንና በጣም አመሰግናለሁ አብሬ ልበላ ስለሆነ ክብር ነው የሚሰማኝ በእውነት እሺ እሺ ሳላዳችን ያው ተመሳሳይ ነው ዲቶክሳችን ተመሳሳይ ነው ኦንሊ ቲንግ እኛ ጋር ዚጋ ምን ለያየው በሱፓችን ብቻ ነው እንዴት ነው ሱፑ ዋው በእውነት በጣም ነው የሚጣፍጠው ሁሉንም የምግብ አይነት እናመሰግናለን እንደዚህ ባማረ መንገድ እንደ ንጉስና እንደ ንግስት ተስተናግደው የሚወጡበት በጣም ጣፋጭ ምግቦች ናቸው ሁሌ ያለ ሸምተን ስንወጣ ይሄንን መመገብ መቻል ቀላል አይደለም በዛ ላይ በውቅ ሼፍ ነው የሚዘጋጁት ጥሩ ጊዜ ነበር ዋው በእውነት እጅ ይባረክ ቴንክ ዩ በጣም እንቀጥላለን ወደ ስቱዲዮ እንመለሳለን እኛ ይሄን ያማረ ምግብ እንመገባለን መታችሁ ግን ተመግባችሁ እንድትሞክሩት የዙራት መልእክቴ ነው መልካም ጊዜ